እናመሰግናለን። እኔም እዚህ ድረስ ቃለ መጠይቅ ለመጠየቅ ስለመጣችሁ ከልብ አመሰግናለሁ። እሺ ለተመልካቾቻችን ስምህንና ከየት እንደመጣ ብትነግርልኝ። እሺ ሀብታሙ ጌታቸው ባላለሁኝ 5ኛ አመት የህክምና ተማሪ ነኝ። እዚሁ ነጅሳር ካምፓስ የህክምና ተማሪ ነኝ። እሺ ዛሬ በኢምሳ የደም ልገሳ ያካሄዳችሁ ነውና እስኪ ለተመልካቾቻችን ኢምሳ ማለት ምን እንደሆነ አጠር ያለ ማብራሪያ ብታደርግልንና ምን እንደምትሰሩን በዛው። እሺ አመሰግናለሁኝ። ኢምሳ ማለት በእንግሊዘኛ ወርድ የእንግሊዘኛ ምጻረ ቃል ሲሆን ኢትዮጵያን ሜዲካል ስቱደንት አሶሲሽን ወይም ደግሞ የህክምና ተማሪዎች ማህበር ማለት ነው። እነዚህ የህክምና ተማሪዎች ከትምህርታቸው ጎን ለጎን ሌላ ሶሻል አክቲቪቲ ላይ ለመሳተፍ ክሬት ያደረጉት ግሩፕ ነው። ኢምሳ እዚህ ያለው የአርባ ምንጭ ቁርንጫፍ ከተመሰረተ ኦልሞስት ወደ 11ኛ ዓመታችንን ይዘናል። 11ኛ ዓመታችንን ስንይዝ በጣም ብዙ ስራዎችን ከዚህ በፊት ሰርተናል። በዋነኝነት የሚጠቀሰው ደግሞ ያው ብለድ ዶኔሽን የሚታወቁት ደም ልገሳ ፕሮግራማችን ነው። ከዚህ በፊት በሰራናቸው ብለድ ዶኔሽን ካምፔን ማክሲመም 760 ዩኒት ደም ሰብስበናል which was a success. ከዛ በመቀጠል ደግሞ በሶሳይቲዎች እየዞርን አብዛኛውን ጊዜ በአርባ ምንጭ ዙሪያ ያሉ ሰዎች የሚጠቀሙት ውሃ አይታወቅ ከሆነ ብዙ የተጣራ አይደለም። ሶ የውሃ ማጣሪያዎችን ከውጭ ግብረሰናይ ድርጅቶች ጋር በመሆን የውሃ ማጣሪያዎችን ለእያንዳንዱ የተወሰኑት አባወራዎች እንዲደርስ አድርገናል። ከዛ በተለየ ደግሞ ሆስፒታል ላይ የሚገኙ ህመምተኞች ከቤተሰቦቻቸው ጋር መሆን በማይችሉበት የበዓላት ጊዜ ላይ እነሱ ጋር አብረን በዓላትን እናሳልፋለን። እዚህ ግቢ ያሉ ተማሪዎችን አዲስ የህክምና ተማሪዎች አዲስ ካሪኩለም በሚቀየርበት ጊዜ እናስተዋውቃለን፣ እነሱን እናደርጋለን። ኢምሳ እንጃ መዘርዘር ይከብደኛል የሰራናቸውን ስራዎች እንዳለ በጣም በጣም ብዙ ስራዎች ላይ እንሰራለን፣ ግን በዋነኝነት የምንሰራው ምንድነው የብለድ ዶኔሽን ካምፔን ነው። ሶ አንድ ሰው በሚሰጠው ደም አንድ ሰው በሚሰጠው ሰም ወይም ደግሞ ከአንድ ሰው በሚናገኘው ዩኒት ደም የሶስት እናቶችን ህይወት ማዳን እንችላለን። እኛ ደግሞ የህክምና ተማሪዎች እንደመሆናችን መጠን ሆስፒታል ላይ ያሉ ችግሮችን ስለምናይ ያንን ለመቅረፍ ነው እየሰራን ያለ ነው። ያው እንግዲህ እንደምታዩ ከትናንት ጀምሮ በሰራነው ስራ ከመቶ ዩኒት በላይ ደሞችን ሰብስበናል። አሁንም ስራው ይቀጥላል። ለወደፊቱ ደግሞ ማሲፍሊ በሁሉም ግቢዎች እንዲሁም ደግሞ ከተቻለ ደግሞ በከተማው ያሉ ግብረሰናይ ድርጅቶች ጋር አብሮ በመረዳዳት ከታህሳስ 3 ከታህሳስ 9 በሰፊው ብለድ ዶኔሽን ካምፔን ለማዘጋጀት አቀደናል። ያው እንግዲህ ይህን የምናደርገው የደም እጥረትን ለመከላከል ነው። ምክንያቱም ደም ሆስፒታል ውስጥ በጣም ያስፈልጋል፣ በዋነኝነት ለእናቶች። ከዛ ደግሞ ሲቀጥል ያው እንደዚህ ከባባድ አደጎች በሚኖሩበት ጊዜ ደም በጣም ህይወትን ለማዳን ወሳኝ ነገር ስለሆነ በዛ ለመሳተፍ ያው እንጥራለን። መጀመሪያ ስምሽንና የመጣሽበትን ክላስ። ስሜ ኤልቤቴል ፈለቀ ይባላል። የመጣሁት ከሜዲሲን ዲፓርትመንት ነው። ስንተኛ ዓመት ተማሪ? የአንደኛ ዓመት ተማሪ። ለስንተኛ ጊዜ ነው አሁን እየደገስ ያለሽ? እየለገስኩ ያለሁት ለመጀመሪያ ጊዜ ነው። እና ምን ተሰማሽ? ደስ ብሎኛል። ያው ህይወት ስለሚያድን ደግሞ ደስ ብሎኛል። አሁን በመትለግሽ ደም አትሊስት የሶስት ሰው ህይወት ትታደገልሽ ማለት ነው። ስለዚህ አሁን አጭር የሆኑ ጥያቄዎችን ጠይቅሻለሁ፣ ከቻልሽ ትመልሻለሽ ማለት ነው። እሺ ስንት አይነት የደም ታይፕ አለ? አይሰማ አራት። እሺ በትክክል ተመልሷል። ሌላው ደግሞ የዓለም የደም ለጋሾች ቀን መቼ ነው የሚከበረው? መገመት ይቻላል? ያለም ደም እኔ እንጃ አላውቅም። ለመለገስ ብቻውን ስለሚያሸልም የሽልማት ተካፋይ ትሆኛለሽ ማለት ነው። ሰው ስላዳንሽ እናመሰግናለን። አመሰግናለሁ እኔ። እሺ
ሰላም ዲና እስኪ ስምን ለተመልካቾች ብታስተዋውቀልን። እሺ አቤንዘር አባይ ነበርአለሁ። ያው የነጭ ተማሪ ነኝ 5ኛ አመት የሜድሲን ተማሪ ነኝ። እሺ ብዙ ጊዜ አሁን ደም ልገሳ ሲባል አይምሮ ላይ ይመጣል ዘፈን ምንድነው? አይ ዶንት ኖ ምን አለ አላስተውስ ምን ነበር የነ ዘሪቱ አንድ ላይ ዘፈንት አለ አይ ቲንክ እስኪ አታስተውሰው አላስተውስ። እሺ ቀጣይ ጥያቄ ደግሞ ስንተኛ ጊዜ ነው እንደምትለግስ? እስኪ ይሄ የመጀመሪያ ነው ስለግስ የመጀመሪያ ነው። እስኪ ለግሰው ለማያውቁ ሰዎች እስኪ ምን ትላቸዋለህ? እሺ ደስ ይላል ያው ደም ለገስ ያለው ስሜት አሪፍ ነው። የመጀመሪያ ነው ደስ ብሎኛል ስለለግስኩኝ እና ያው ሰዎችም እንዲለግሱ አበረታታል። እሺ እናመሰግናለን። ለምን ያህል ጊዜ ነው ይባላል ከተነቀሰ ለምን ያህል ጊዜ ሳይነቅስ መቆየት አለበት? ራስሽ ታቱ አለሽ መልካማ። ስንት አይነት የደም አይነቶች አሉ? የደም አይነት ታውቂያለሽ? እናመሰግናለን። ስምህን እና ስንተኛ አመት ተማሪ ምን ተማሪ እንደሆንክ ንገረን። እሺ ከጓደኞች ጋር ሰብሰብ ብለህ ነው የመጣኸው ደም ለመለገስ አይደል? እና ምን አስባችሁ? ያለውን የደም እጥረት ሆስፒታል አካባቢ እንደ ሀገር ደረጃ ያለውን ነገር ስለምንሰማ ያንንም በማስተዋል እኛም የበኩላችንን አስተዋጽኦ ለማድረግ። እሺ የደም ለጋሾች ቀን መቼ እንደሚከበር ታውቃለህ? ግን እስቲ ገምት መች ይመስላል? ያው የዛሬው ቀን ይመስለኛል ለምን ባነሩ ስለሚል ነው። እሺ ደም የደም አይነቶች ስንት ናቸው? አራት ናቸው። አሬች የሚባለው በአማርኛ ምንድን ነው የሚባለው? እሺ ኤኒዌይስ እናመሰግናለን። እሺ እንዴት ነህ? መጀመሪያ ለጥያቄ ስለተባበርከን እናመሰግናለን። የመጣበትን የዲፓርትመንት እና የስራ ድርሻ። እሺ ሰሚ ሚካኤል መገስ ይባላል የ5ኛ አመት የህክምና ተማሪ ነኝ።
ዛሬ ያው ስትለግስ ነበር ለስንተኛ ጊዜ ነው የለግስከው? ለዘነኛ ጊዜ ነው። ስለዚህ ያው ደንበኛ ነው ማለት ነው። ኦኬ እሺ። አንዳንድ ጥያቄዎችን እንጠይቃለን። ያው ከመመለስ ከቻልክ ሽልማት ይኖራል ማለት ነው። እሺ። እሺ መጀመሪያ ጥያቄ ስንት አይነት የደም ታይፕ አለ? አራት አይነት የደም ታይፕ አለ። ታለ ሲጀመር አምስተኛ አመት መጠይቃን ነበርብኝ። ስለዚህ ከበድ እናርገውና የዓለም የደም ለጋሾች ቀን መቼ ነው የሚከበረው? ከካልሳሳት ጁን 15 ጁን 15 ያ 14 14 ነው። ሌላ ደግሞ ቀላል በጣም ቀላል ጥያቄ ነው ጠይቀ። በዓለም ደረጃ ብዙ በመለገስ ሪከርድ ያዘው ሰው ማን ነው? አላቀ አላቀ ይላፈኝ። እሺ ስለለገስክ እናመሰግናለን። የፕሮግራሙ ማስተባበሪ እና መሰለኝ አይደለ? በይ ብዙ ጊዜ ነው እንደዚህ የሚደረገው? ብዙ ጊዜ የለገሳ ፕሮግራም እናዘጋጃለን። በ2012 ላይ 11 ላይ በ40 ምንጭ በሁሉም ግቢዎች የለገሳ ፕሮግራም አድርገን ነበርና ወደ 700 ዩኒት ብለን ለመሰብሰብ ችለናል ከሁሉም ግቢ ማለት ነው። እና ይሄም ወደፊት የሚቀጥል ነው። እና የሁሉንም ሰው ህብረተሰቡም ደግሞ ደም በመለገስ እንዲተባበረን እንጠይቃለን። በጃጋታን አመሰግናለሁ። አመሰግናለሁ። ከዚህ ጋር በተያያዘ ግን መጨረሻ ላይ አንድ ክሊር እንድታረግ የሚፈልገው ነገር አለ። ብዙ ጊዜ እዚህ ምን ለግሰው ደም ዘይዶ ፈንክሽናል ይሆናል ተብሎ አይተበቅም። ለሰዎች የምርም ህይወት ያድናል ተብሎ አይተበቅም። አንተ ደግሞ ብዙ ጊዜ ሆስፒታል ታያለ ኤክስፖዠርም አለና ሲያለውን ነገር ንገረን ሞር ጥቅሙንም ፍላጎቱንም እዛ ሆስፒታል ላይ ያለውን ጫና እስኪ ተወሰነ ነገርን ምን መሰለ ማለት ህብረተሰቡ ጋር ያለው አዊርነስ እንዴት ነው ለየነ ደም ለአገልግሎት የሚውል አይመስላችሁ ማለት ሆስፒታል ሄዶ ወይ ሌላ እንትን የሚውል ነው ይመስላችሁ ግን ምንድነው ያ አንድ ሰው ደም የእናቶች ብዙና የሶስት እናቶችን እናቶችን ህይወት ማትረፍ ይችላል እና ደግሞ እንደምታውቁ ሆስፒታል ውስጥ በጣም የደም እጥረት አለ እና በዚህ ምክንያት ብዙ ሰው ህይወት ይጠፋልና ህብረተሰቡ ደም በመለገስ ይህንን ነገሮች መቀነስ እና የእናቶችንም ሞት በዚህ አጋጣሚ መቀነስ ይቻላል። እናመሰግናለን። የሰው ህይወት ስላዳንክ እናመሰግናለን። ሽልማት አለ ማለት ነው። Thank you. ማረሰ ምሽን እና ኬት እንደመጣሽ እንትነግሬ ለልሴት ላው ከአዳማ ስንተኛ መጣማ ይነሽ? Fresh medicine premium. እሺ የተወሰኑ ጥያቄዎች አሉኝ ስለ ደም በተያያዘ ፈቃደኛ ነሽ? ፈቃደኛ። እሺ የመጀመሪያው ጥያቄ የሚሆነው የደም ለጋሾች ቀን መቼ ነው የሚከበረው? አላቀ። እሺ ወደ ሁለተኛው ጥያቄ ስገባ ታቱ የተነቀሰ ሰው ደም መለገስ ይችላል ብቻ ታስበልሽ? አይመስለኝ። እኔ እንጃ ደሙ ተመርምሮ ሊሆን ይችላል። እሺ ደም ለመለገስ ምን ክራይቴሪያ ያስፈልጋል ብቻ ታስበልሽ? ኪሎ ከዛ ያለበት በሽታ ምናምን ሌላ ምንድነው? የደም አይነት ምናምን ነገር ብታይ መሰለኝ። ያው የደም አይነት ሁሉ መለገስ ይችላል። መለገስ ይችላል። እሺ አሁን ሽልማት አለሽ። የደም ለጋሾች ቀን የሚከበረው ጁን 14 ነው። ለማንኛውም አሎ አሁን ለተመልካቾቻችን ከደም ለገሳ ዙሪያ ያው አብዛኛው ሰው አዌርነስ የለውም ወይ ደግሞ ግንዛቤው የለውምና እስኪም ታስተላልፍላቸው መልእክት እንደ ህክምና ተማሪነትም እንደ ኢምሳ ፕሬዝዳንትነትም ታስተላልፈው መልእክት ካለ እስኪ ብትነግረን። ኦኬ በሶሳይቲው ላይ እውነት ለመናገር ደም ለገሰን እንደ አብዛኛው ሰው እንደ በታቡ መልክ ስለሚቆጥረው ይፈራልም። ደም ለግሱ ሲባል ከነሱ ላይ የሚቀነስ ነገር ወይ ደግሞ እንዴት ለነሱ ጉዳት ያለ ነገር አርገው ስለሚያስቡት አብዛኛውን ሰው ደም ለመለገስ በጣም ፍቃደኛ አይደለም። ኢቭን እዚህ ግቢ ተማሪዎች ሆኖ አብዛኛውን ሰው አዌርነሱ ያለው ሙላ በጣም ብዙ ሪዝን ይሰጠናል። ፍራቻ ኦር ደሞ ደሙ ተሰብስቦ የት ነው የሚሄደው በጣም ብዙ አይነት ጥያቄዎች ይጠይቃሉና ለ ሶሳይቲ ማስተላለፍ እንፈልገው መልእክት ምንድነው? ያው የምንለግሰው ደም ከኛ የሚወሰደው ደም
ቢያንስ በሁለት ቀን ወይም ደግሞ በሶስት ቀን ባልሞላ ቀን ውስጥ ቮሊዩም ይተካል ወይም ደግሞ የደማችን ሰው ደማችን ውስጥ ያለው ኮንቴንት ይሞላል በሁለት ቀን ወይም በሶስት ቀን። ከዛ በተረፈ ደግሞ በሶስት ወር ውስጥ ደግሞ ያ የወሰር ነው እንደም ሰውነታችን ሪጀነሬት አድርጎ እንዳዲስክሬት ያደርጋል። ስለዚህ ምንም የምናገኘው ምን ጎዳው ነገር የለም። እንደውም ሪሰርቾች ወይም ደግሞ ጥናቶች እንደሚያሳዩት አንዳንድ የልብ ኬዞችን አንዳንድ የተገናኙ ከልብ ህመም ጋር የተገናኙ በሽታዎችን ለመከላከል ደም መለገስ በጣም ጠቃሚ እንደሆነ ይናገራል። እና ደም መለገስ እኔ ጃኒ እንዲህ ተብሎ የሚጠቀስለት ጉዳት ያለው ነገር ሁሉ አይደለም። ሁሉም አንደኛ መልካምነት ነው ለሰውነት በቃ ሰው መሆናችንን ልንሰጠው የምንችለው ትልቁ ስጦታ ለሰው ልጅ ደም መለገስ ነውና ያንን ምናሳይበት ነው አንደኛ። በዛ በመቀጠል ደግሞ የምንለግሰው ደም እዛ ሄዶ የሚያድነውን ሰው ህይወት ስናስብ የሚሰጠን ሳቲስፋክሽን አለ። እሱን ስናስብ እዚህ መተን ደም ለመለገስ የሚያደርጉን ነገሮች እነሱን ፊሮች ለማስወገድ ይረዱናል። ሶ አብዛኛው ሰው የሚለን እንደሆነ ያው ስሪንጅ እንፈራለን እና ምን ይላልና ያው እሱን ነገር ኦቨርካም አድርገው ባለፈው ማመት ያስለግስናቸው ልጆች አሉና ሩቲንሊ በየሶስት ወር የሚለግሱ ልጆች አሉና ለህብረተሰቡ ማስተላለፍ ፈልገው ምንድነው አንዴ እንደምንም ቢሆን ምንም አይነት ምክንያት ሊሆን ይችላል ለምን አለመለገስ ግን አንዴ መተው ከለገሱ በኋላ በርግጠኝነት እነዛ ሰዎች ቋሚ ቮለንቲየር እንደሚሆኑ እርግጠኛ ነኝ። እሺ እና መሰግናለን ስለተበበረ ኑና ደም በመለገስ የወገኖቻችን ህይወት እናደንላቸዋለን። እናመሰግናለን።